እንደምናመሻችሁ ተመልካቾች ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ። በኢትዮጵያ የሚገኙ የግል ፋይናንስ ተቋማት ራሳቸውን ካለማቻዎቻቸው ጋር ተወዳዳሪ ማድረግ እንዳለባቸው የገንዘብ ሚኒስትሩ አቶ አህመድ ሺዴ ገለጹ። አምስተኛው የምስራቅ አፍሪካ የፋይናንስ ጉባኤ በአዲስ አበባ ተካሂዷል። ሂሩታል ታሰብ። የፋይናንስ ዘርፉን የወደፊት አቅጣጫ መቀየስና ፖሊሲዎችን መፈተሽን ዓላማ አድርጎ የተዘጋጀው አምስተኛው የምስራቅ አፍሪካ የፋይናንስ ጉባኤ በአዲስ አበባ ተካሂዷል። በጉባኤው ላይ የተገኙት የገንዘብ ሚኒስትሩ አቶ አህመድ ሺዴ ኢትዮጵያ የፋይናንስ ዘርፉን ማነቆች ለመፍታት የሚያስችሉ የተለያዩ የፖሊሲ ማሻሻያዎችን ማድረጓን ገልጸዋል። Over the decades there has been systemic and the policy ላለፉት 10 ዓመታት በኢትዮጵያ የንግድ ባንኮች ሲሰጡ የነበረው የብድር አገልግሎት መጠነና ጥራት የፖሊሲና ያሰራር ማነቆዎች ነበሩበት። ይህም የሀገር ውስጥ የግሉ ዘርፍ የሚያበረክተውን አስተዋጽኦ አናሳ አድርጎት ቆይቷል። አሁን መንግስት ትልቅ የፖሊሲ ለውጥ በማድረግ ለግሉ ዘርፍ ትርጉም ያለው የብድር አቅርቦት ማግኔት የሚያስችለውን አሰራር ዘርግቷል። መንግስት የፋይናንስ ዘርፉን ለውጭ ኩባንያዎች ክፍት ለማድረግ በዝግጅት ላይ መሆኑን የጠቆሙት ሚኒስትሩ የግሉ የፋይናንስ ዘርፍ ራሱን ለተወዳዳሪነት እንዲያዘጋጅም ጥሪ አቅርበዋል። While the government of Ethiopia is determined to various reform agendas to encourage and support የኢትዮጵያ መንግስት የግሉን ዘርፍ እድገት ለማበረታታት እየወሰዳቸው ያሉ በርካታ እርምጃዎች እንዳሉ ሁሉ የግሉ ዘርፍም ካለበት የምቾት ከባቢ ወጥቶ ራሱን ለተወዳዳሪነት ማዘጋጀት አለበት። የሀገሪቱ የፋይናንስ ተቋማት መንግስት የፋይናንሱን ዘርፍ ለውጭ ሀገራት የፋይናንስ ተቋማት ክፍት ለማድረግ እየሰራ ካለው ፖሊሲ ማሻሻያ ጋር የሚጣጣም ተወዳዳሪነትን ሊያጎለብቱ ይገባል። በሀገሪቱ ያለውን የፋይናንስ ዘርፍ ተደራሽነትና ተወዳዳሪነት ለማሳደግ መሰራት አለበት የሚሉት ደግሞ የአይ ካፒታል አፍሪካ ኢንስቲትዩት ዋና ስራ አስፈጻሚ ዶክተር ደቻሳ ወቅቶላ ናቸው። ገጠር ያለው የህብረተሰብ ክፍል ኢንሹራንስና የባንክ አገልግሎቶችን መጠቀም ይችላል ወይ የሚለውን ስናይ ገና አልተሰራም ማለት ነው። ስለዚህ ይሄ መሰራት አለበት። ይሄን ለመስራት ደግሞ የፋይናንስ ተቋማት ማዕከል ላይ ብቻ ፎከስ ማድረግና ትልልቅ የሆኑ የባንክ የፋይናንስ ተቋማት ላይ ብቻ ሳይሆን ደረጃውን የጠበቀ ልምድ ከሌሎች ሀገሮች እየወሰድን እያሻሻልን ለመሄድ የነገ ፋይናንስ ሴክተር ለመገንባት ያሉብንን ክፍተቶች ይታወቃሉ። እነሱን መደፈን ያለባቸው ናቸው። በጉባኤው ላይ የምጣኔ ሀብት ባለሙያዎች፣ የከፍተኛ የትምህርት ተቋማት ተወካዮችና በምስራቅ አፍሪካ የሚገኙ የፋይናንስ ተቋማት ኃላፊዎች ተሳትፈውበታል።